በተለያየ አጋጣሚ ያላችሁበትን አካባቢ ለምትፈልጉ ሰው መልአክ ብትፈልጉ ሎኬሽናችሁ ማለት ነው የተለያየ ነገር ሊያጋጥማችሁ ይችላል። ስለዚህ እናንተ ያላችሁበትን አካባቢ ለሰዎች ለቅርብ ሰው መልአክ ብትፈልጉ ያላችሁበት አካባቢ እንዲመጡላችሁ ብትፈልጉ እንዴት ነው መልአክ የምትችሉት? በቴሌግራም በዋትስአፕም ተመሳሳይ ሂደት አለው። እኔ በአንዱ አሳያችኋለሁ። ያላችሁበትን አካባቢ ብቻ አይደለም ምናልባት ከዛ አካባቢ እንኳን ብትንቀሳቀሱ ወዴት እየሄዳችሁ እንደሆነ በቀላሉ እንዲያቋርጋችሁ መልአክ ትችላላችሁ። ለምሳሌ ቴሌግራም ግባና ላሳያችሁ። በቴሌግራም ማሳያችሁ በዋትስአፕም ሂደቱ ተመሳሳይ ነው። ስለዚህ ሎኬሽናችሁን ለትልኩለት ወደ ፈለጋችሁት ሰው ትገባላችሁ። ለምሳሌ እኔ ቅርብ ሰው ነው ብዬ ማስበው ማቲማን ሚላለ እዚህ ጋር እዚሁስ ገባው። ከዛ እዚሁስ ከገባው በኋላ እዚች ጋር ቺምልክት አንዴ ተነካላችሁ ዘን እንደዚህ መጣላችሁ። እዚህ ጋር ሎኬሽን ሚላለ ከስር ሎኬሽን ሚለውን አንዴ ተነካላችሁ። ሁለት አይነት አማራጭ አለው። እዚህ ጋር ሴንድ ማይ ከረንት ሎኬሽን ሚላለ እንዲሁም ደግሞ ሼር ማይ ላይቭ ሎኬሽን ሚላለ። እዚህ ጋር ሼር ማይ ላይቭ ሎኬሽን ሚለውን ብትልኩት እናንተ ካላችሁበት ቦታ ብትንቀሳቀሱ እንኳን የላካችሁለት ሰው ማለት ነው ወዴት እየሄዳችሁ እንደሆነ በቀላሉ ማወቅ ይችላል ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ሼር ማይ ላይቭ ሎኬሽን ሚለውን ነካው። ለስንት ደቂቃ ነው ሼር የምታደርጉለት? ለ15 ደቂቃ ነው? ለ1 ሰዓት ነው? ለ8 ሰዓት ነው ሚለውን ተወስናላችሁ። ከፈለጋችሁ እናንተ ለ1 ሰዓት ከፈለጋችሁ ለ8 ሰዓት። ለምሳሌ እኔ ምሳሌ ስለሆነ ለ15 ደቂቃ 15 ደቂቃ ሚለው ላይ ነው። ከዛ ሼር ሚለውን ነካው። እንደምታዩት እዛ ጋር ገብቷል። ሼር አድርጌው እዚህ ጋር ገብቷል። ስለዚህ አሁን እዚህ ጋር ሎኬሽን እዚህ ጋር ተልኮልኛል። ይሄንን አንዴ በመነካበት ሰዓት እንደምታዩት እዚህ ጋር የላከልኝ ሰው የት አካባቢ እንደሆነ ልኮልኛል ማለት ነው። ቢንቀሳቀስ እንኳን እዚህ ጋር ዙም ይያረው ወዴት እየሄደ እንደሆነ በቀላሉ ማወቅና እዛ ቦታ ላይ መሄድ ይችላል ማለት ነው። ስለዚህ በቀላሉ እንደዚህ አርጋችሁ ሎኬሽናችሁን ያላችሁበትን ላይቭ ሎኬሽን ለቅርብ ሰው ለምትፈልጉት ሰው ቢያስፈልጋችሁ ያላችሁበት አካባቢ እንዲመጡላችሁ ብትፈልጉ እንደዚህ አርጋችሁ ሼር ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ሎኬሽኑን ሼር ያረኩለት ለ15 ደቂቃ ነው። እዚህ ጋር ከላኩለት 3 ደቂቃ ሞልቶታል ማለትም እዚህ ጋር 12 ደቂቃ እንደሚቀረው ያሳየኛል ማለት ነው። ስለዚህ የላኩለት ሰውም ይሄንን ማየት ይችላል። እዚህ ጋር እንደምታዩት 12 ደቂቃ ነው ቀረው ማለት ነው። ስለዚህ ላይቭ ሎኬሽናችሁን ስትልኩ ደቂቃውን 1 ሰዓት ሰዓትም 8 ሰዓትም አርጋችሁ መላክ ትችላላችሁ የምትፈልጉትን ያክል ማለት ነው። እርግጠኛ ነኝ እንደምትወዱትና እንደምትጠቀሙበት። ይሄ ቪዲዮ ምናልባት አሁን ላይ ባይጠቅማችሁ ለወደፊት ሊጠቅማችሁ ይችላል። ቪዲዮውን ላይክ አርጋችሁ ማለፋችሁን አትርሱ። ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።